ስለዚህ ንግግር ሲኖረን በጉዳዩ ላይ ማተኮር ትልቅ መብቴ ነው። ሁለተኛው ደግሞ የመጣው ጉዳይን ደግሞ መነጽር እንቅጠምለት። የእግዚአብሔር በእግዚአብሔር እይታ ሲታይ ይሄ ጉዳይ ምንድነው የሚያሳየን ብሎ መነጽር መቅጠም ነው። እግዚአብሔር ይሄን ጉዳይ ሲመለከተው እንዴት ነው የሚያየው? እንደዚህ ሲሆን ከራሽናል ወይም ለብቻችን ያለንን ግምት እናወጣና በእግዚአብሔር ሐሳብ ላይ እንስማማለን ማለት ነው። በእግዚአብሔር ሐሳብ ላይ ነው የምንስማማው። ባልና ሚስቶች ታውቃላችሁ አይደለ? ኢየሱስ ሲሆን ብቻ ነው የሚያስማማን። ስለዚህ ለምሳሌ በዚህ ውሃ ጉዳይ ላይ ከተጣላን እግዚአብሔር እንዴት ነው በዚህ ውሃ ላይ ያለው ሐሳብ ብሎ መምከር፣ መነጋገር፣ የሰማነውን ነገር እሱ ላይ አፕላይ ማድረግ፣ መተግበር፣ ያኔ ከግጭት ወይም ካለመግባባት ነፃ እንወጣለን ማለት ነው። ስለዚህ በጉዳዩ ላይ ማተኮር፣ እግዚአብሔር እንደሚያየው ነገሮችን ማየት በጣም በጣም ትልቅ መብቴዎች ናቸው። የሰው ሐሳብ እንግዲህ ይሄንን ጠንከር አድርገን የእግዚአብሔር መነጽር ወይም ደግሞ እይታ ማድረግ የምንለው ሁላችንም የራሳችን አቲቲዩድ አለ። ይሄ ኢጎ የሚባለው እኔ ያልኩት በዛ ነገር ላይ እኔ ያልኩት ይሁን የማለቱ ነገር ስላለ እሱ ደግሞ ነገሮችን ያባብሳል እንጂ መፍትሄ አይሰጣቸውም። እግዚአብሔር ነገሮችን አንተ ነህ ትክክል እኔ ነኝ ብሎ ይሄ አምባጓሮ መግጠሙ በነገሩ ላይ ክርክር፣ ስሙዝ ውይይትም ሊሆን ይችላል፣ ውስጣዊ ይሄ መጎረባበጡን ከመፍጠር ይልቅ ያነሳነው ርዕሰ ጉዳይ ገንዘብ ሊሆን ቢችል፣ እንደ ቤተሰብ ለምሳሌ ቦታ መቀየር፣ ቤት መግዛት፣ ንብረቶችን ማፍራት፣ የተለያየ ከልጆቻችን ጋር የተያያዘ ጉዳይ ይሆናል። የጋራ ርዕስ ነው ያው ያለን። እሱን ስንል እዛ ጉዳይ ላይ እግዚአብሔር እንዴት ያየዋል? እኔ በዛ ነገር ላይ አጥንቼ ሪሰርች አድርጌ ዞሬ ማርኬቱን ፈልጌ ምን መጥቼ ይሆናል። ጆኒም በፊኖ አርጎበት ሊሆን ይችላል። ሁለቱ ሀሳብ መጥቶ ወደ ጋራ ካልወሰደን ተግባቦታችን ሊበላሽ ነው። ስለዚህ ጉዳይ እግዚአብሔር ምን ይላል? እግዚአብሔር ይሄን ነገር እንዴት ይመለከተዋል? ይሄ ማለት አልፎ አልፎ የምናደርገው መንፈሳዊነት ሳይሆን የህይወታችን መርህ ሊሆን የህይወታችን ዘይቤ ሊሆን ነው። እንግዲህ ይህንን ስንላችሁ ሁሉን በእግዚአብሔር አይን እያየን ፍጹም ህይወት እየኖርን አይደለም። በቻለው መጠን ግን እርስ በርሳችን ሊያከራክረን ሲሆን ፋታ ለመውሰድ እንሞክራለን። አንዳንዴ ደግሞ ነገሩን በይደር ይቀመጣል። በይደር ማለት በቅያሜ አይደለም። ርዕሰ ጉዳይ አይቋጭም። አንዳንዴ አይደለ ሳይቋጭ ሲቀር ሲቀመጥ ያው ነገ ራሱ ይፈተዋል። ደግሞ አንዳንድ ጊዜ ግልጽ ነው አይደለ? ነገ ይፈተዋል። ስለ ነገሩ ያለን ነገር ትላንት ሞቅ ብሎ አስበነው እንደነበረው አይሆንም። ውስጣችን ሁሉ ሊበርድ ይችላልና እኚህን የመሳሰሉትን አጀንዳዎች በእግዚአብሔር አይን እያየን ተግባቦቶቻችንን ማሻሻል እንችላለን። ሌላው ሀሳቡን በቀላሉ መግለጽ ለሚችለው ቅድሚያ መስጠት ይላል። ጠዋት ውይይት መግቢያችን ላይ ያደረግነው ላይ በትዳራችሁ ውስጥ ከሁለት አንዳችሁ የትኛው ነው በበለጠ የሚናገረው? የሚያወራው አይደለም የሚናገረው፣ የሚናገረው ለምን የሚል ብለናል። እንግዲህ ይሄን ስንል መቼም በግንኙነት መካከል የመናገር ችሎታ አንድ አይነት ላይሆን ይችላል። እናም ውይይትን በቀላሉ ለመጀመርና ሀሳቦችን በቀላሉ ለማቅረብ ለመግለጽ የሚችለው ሰው ቅድሚያ በመስጠት ውይይት መጀመር። ያ ማለት ይሄ ዶሚናንሲውን እንዲወስደው ወይም ደግሞ በላይ ሆኖ ሀሳቡን ስለተናገረ እንዲቆጣጠር ሳይሆን አንዳንዴ ርዕሰ ጉዳይ ሴንሲቲቭ ኢሹዎችን ይዘመተን ወይም ደግሞ አንዳንድ ሀሳቦችን መናገር ማይችላል። ሁላችን አንድ አይደለም። ያው እዚህ መድረክ ላይ ስንቆም ሁለታችን የየራሳችን አገላለጽ አነጋገር አለን። አንዳንዱ ሰው በቀላሉ መጀመር ይችላል፣ አንዳንዱ ደግሞ በቀላሉ መቋጨትና ሀሳቡን ደግሞ በደንብ እንዲወያይ በር መክፈት ይችላል። ይሄ እንግዲህ ለምንድን ነው የሚረዳው? የሚከፍት ከሌለ ወይም ደግሞ ያንን ይሄ ምንድን ነው ይሄ አይስ ብሬኩን ነገሩን የሚከፍተው ወይም ማን ነው ብሬክ የሚያደርገው ከሌለ ውይይት ላይኖር ሆነ። ርዕስ አለን መግባባት ያለብን። ቅድሚያ መናገር የቻለው ሰው ሀሳብን መክፈት የቻለው አንዳንድ ሰው አሳስቆ መጀመር ይችላል። አንዳንዱ ሰው ደግሞ በጥሩ ያለ ሳቅም አዋስቶ መናገርም ይችላል። ቅድሚያውን ስንሰጥ ግን ተናጋሪ ሰዎች አንደኛ ናቸው፣ የበላይ ናቸው አይደለም። በነገራችን ላይ የምናወራቸው ነገሮች ስለ ክርክሮች ሳይሆኑ ስለ ውይይቶች ነው። ክርክር አነዘር ዳይሬክሽን ነው። ስለዚህ ውይይትም ቢሆን ለመወያየት ሀሳብ ይኖራል። አንዳንዱ ወንዱም ሊሆን ይችላል። ሀሳቡን ግን ብዙም ይሄ
የሚያነሳሳው ከሌለ ማያወራ ሰው አለ። ስለዚህ ቅድሚያ ለሚያወራው ለሚናገረው እድል መስጠቱ ነው። እድል የተሰጠው ግን የበላይ ነው ማለት አይደለም። ሐሳቡን በሱ ሐሳብ ይቋጫል፣ ምንድነው ይጠቃለላል ማለት እንዳልሆነ እንድትወስዱልን ነው። በዚህ አጋጣሚ ወንዶች ሐሳብ ለመግለጽ በጣም ደካሞች ነን። ተፈጥሮ ነው። እና የኔ ልጆች ለምሳሌ ሁሌ የሚሉኝን ነው፣ የቀን ውሎ አይጠይቁኝም። በጣም ማውራት ስለለመድን ከልጆቻችን እርስ በርስም ይጠይቁኝና እጭ አንተ እኮ በቃ ሄደን ነበር ብቻ ብለን ልታቆም ትችላለህ ይሉኛል። መቅደስ ከሆነችስ ሙሉን ዲቴሉን ታወራላችኋለች። እና እኔም እጥር አለው፣ ግን ተፈጥሯዊ ሊሚቴሽን ወይም ገደብ አለን። ወንዶች ሀሳብን መግለጽ አንችልም። ሴትስ በደንብ ነው ሀሳብ መግለጽ የሚችሉት። የቀኗን እያንዳንዷን ነገር መግለጽ ይችላሉ። ስለዚህ ለሴቶች ይሰጥ ማለታችን እንዳልሆነ ግን ከግምት ይግባልን። ሀሳብን መግለጽ በደንብ አርቲኩሌት አድርጎ በደንብ ግልጽ አድርጎ የሚከፍት ካለ ለእሱ መስጠት፣ ያኔ እንትኑን ያም የሚናገረውም ሰው እድል ያገኛል ለማውራት ማለት ነው። እንግዲህ ይሄን ሀሳቦቻችንን ቶሎ ካለን ካለን ሰዓት አንጻር ተግባቦትን ነው በጣም ሰፋ አድርገን ለማየት እና በሱ ላይ ለመናገር የፈለግነው። ግን ከመጣን አይቀር የሆነች ነገሮች ጨረፍ አድርገን መርቀን ብንወጣ ብለን የሚቀጥሉትን ጥቂት ደቂቃዎች ይሄኛውን ክፍል እንቀጥላለን። ይሄ ክፍል ከተግባቦት ሀሳብ ጋር የሚያያዝ ነው። ተግባቦት በሌለበት ወይም ደግሞ ጤናማ ተግባቦት በሌለበት ግጭት አይቀሬ ነው። ስለዚህ ግጭት ምንድን ነው፣ መምጫ ዋና ዋና መንገዶች የሚሉትን በጣም እየፈጠን እንላለን። እዚህ ጋር ያሰባሰበንም ጤናማ ተግባቦት በመካከላችን ይኑር፣ ግጭት አይኑር፣ ክርክር ቤት ውስጥ አይንገስ። ስለዚህ ያ ግጭት ደግሞ ሄዶ ትዳሩን ግንኙነታችንን አይጉዳ ማለት ስለሆነ ጥቂት ስለ ግጭት ለማለት ያህል እንግዲህ ግጭት የተለያየ መግቢያ መንገዶች አሉት። የመጀመሪያው ከትዳር ጓደኛችን ብዙ መጠበቅ ነው። በጣም እንፈጥንበታለን። አንዳችን ከሌላችን ከሱ ፍጹም ነገር ሲጠብቅ እሱ ከኔ ሲጠብቅ የጠበቅነው ነገር ደግሞ ሙሉ ሆኖ ሳይመጣ ሲቀር ግጭት እንዲፈጠር የኤክስፔክቴሽን የምንለው ነገር አለ። በግንኙነታችን መካከል ግልጽነት አለመኖር። እኔ በጣም ክርስቲያኖችን በጣም የማበረታታው እኛን የሚያኖረን የብርሃን አምላክ ነው ብለናል አደለ? ስለዚህ ግልጽነት ከሌለ እግዚአብሔር አይከብርም። እዛ ቤት ውስጥ ከእግዚአብሔር በረከትን አጠብቁ። ስለዚህ ግልጽነት አለመኖር በሁሉ ጉዳይ። ምክንያቱም የአምላካችን የምን አምላክ ነው? የብርሃን አምላክ ነው። በገንዘባችን ቢሆን በሁሉ ነገር፣ በስራችን፣ በስሜቶቻችን፣ በሁሉ ነገር ግልጽነት ሲጠፋ ያ የደበቅነው ነገር ለግጭት ይዳርገናል ማለት ነው። ሌላው የግጭት መምጫ መንገዶችን ለይቶ አለማወቅ፣ ቅድም ብለናል ያልናቸውን እንግዲህ በደንብ እያመሳከርን ነው። አንዳንድ ጊዜ ግጭት በእንዴት ይመጣል? በጣም ሴንሲቲቭ የሆኑ ኢሾችን እንደ ዋዛ መነጋገር፣ እንደ ዋዛ ስናመጣቸው ያ ግጭት ሌሎች ግጭቶቻችን ሊመጡበት ጆኒ የማይወደውን ነገር እኔ የማልወደውን ነገር እንዴት ነው ግጭት ሊያመጣ የሚችለው ላያግባባ የሚችለውን ነገር ሆን ብለን ካለየ ነው ግጭት ይመጣልና አንዳችን የሌላችንን ምንወደውን የምንጠላውን ሴንሲቲቭ ነገሮቻችንን እዛ ጋ ለይተን ስናቅ ግጭት እንዳይመጣ ያደርጋል። ካለየን ግን ያው እንዳልነው ግጭቱ ለመምጣት ግድ ይሆናል። ሌላው አሁን ያልናችሁ እስካሁን ረጅም ወር ያወራንበት የተግባቦት ችግር ወይም ኮሚኒኬሽን ችግር ወደ ግጭት ያመጣሉ ተብለው በትዳርና ቤተሰብ አገልግሎት በትልቁ የሚነሱ ሀሳቦች ናቸው። እንግዲህ ሰዎች ግጭትን ለመፍታት ደግሞ ምን አይነት መንገዶችን ይጠቀማሉ? የመጀመሪያው በጣም እዚህ ጋ ያሉትን ፖይንቶች እንፈጥንባቸዋለን። ግጭቶቻቸውን በመካከላቸው ካለመግባባት ከምን አንዱ ከአንዱ ከመጠበቅ የተነሳ የተከሰቱትን ችግሮች በምን ይፈታሉ ካልን፣ የመጀመሪያው የግልን ነገር በመተው ለመስማማት መሞከር። እኔ ያልኩትን ብቻ መስመር ብለን ከቆምን መቼም አንስማማም። እኔ አያድንም። ግን ከዛ ይልቅ እሱን ትተን ለመስማማት ስንሞክር በመካከል የመጣው አከራካሪው አጋጩ ነገር ያ የግል ነገራችንን ስንተው ያን ጊዜ ግጭቱ ይፈታል። ሌላው የባለሙያ አስተያየትና ምክርን መቀበል ነው። እንደዚህ ያሉ መድረኮች፣ እንዲህ ያሉ ሴሚናሮች፣ ትሬኒንጎቹ እንግዲህ በተቻለ መጠን ግጭት እንዴት ይመጣል፣ ተግባቦት እንዴት ይዳብራል እያልን ስለሆነ ባለሙያዎች ነው። ከዛም ባለፈ ደግሞ በቤተ ክርስቲያን ውስጥ ያሉ በጋብቻና ቤተሰብ ላይ የሚያገለግሉ አማካሪዎችን ባለሙያዎችን መስማት። እዚህ ላይ እንግዲህ የምንጨምረው
ጋብቻ የኖርነው ጋራንቲ ስላልሆነ ለዋስትና ስለማይሆነን ስለዛ ነገር እለትለት ማንበብ ከሌላው መማር የጥንዶች ግሩፖች ላይ እንግዲህ ሐሳቦችን ለመነጋገር ይሄ የቤተ ክርስቲያን ስራ ነው እሱ ማድረግ ወሳኝ ነው እነኝና እሺ እንላፋቸው መጽሐፍ ቅዱሳዊ መንገዶቹን በተለይ እንላለን ማቴዎስ 18:19 ላይ ያለውን እንድንፈጥን ብለን ነው ከሁለቱ ባንድ ሐሳብ ቢስማሙ ከሰማይ ሆኜ ሰማቸዋለሁ ይላል አይደለ ስለዚህ በአንድ ሐሳብ ስለመስማማት መጽሐፍ ቅዱሳዊ በተለይ የሆነው መፍቻው የክርስቶስ ምሳሌነት መከተል ነው በእግዚአብሔር ፍቃድ ላይ ማተኮር ነው በነገር ሁሉ ግልጽነትን ማዳበር ነው እንደግማለን ለንግግሮቻችን ጥንቃቄ ማድረግ ነው በጉዳዩ ላይ እንጂ በጓደኛችን ላይ አለማተኮር መርሁ ላይ ማተኮር ርዕሰ ጉዳዩ ላይ ማተኮር የሚሉትን ሐሳቦች ነው ምን ሄደው ሌላው በግጭት ወቅት አምስቱ የተግባቦት መንገዶችን መከተል አምስቱ እንትን አላቸው አንደኛው የመጀመሪያው በትኩረት መስማት ግጭትን ለመፍታት ያልተሰማ ሰው ተበደልኩ ያለ የትዳር ጓደኛ ካለ በትኩረት መስማት ገብቶን መስማት እነዚህ ወሳኝ ናቸው ሰውየውን ካልሰማ ነው ስሜቱን አናገኝም ቅድም ያልናችሁ 7 55 እና 38%ዎችን በደንብ እዩዋቸው መስማት በራሱ አንድ ምላሽ ነው ስለዚህ በትኩረት መስማት ያስፈልጋል ማለት ነው ሌላው በአግባቡ መረዳት ሐሳቡ ምንድን ነበር የጓደኛ የትዳር ጓደኛ ይሄን ሲያረግ ወይም እንዲህ ሲሆን እንዲህ ማለቱ ምን ማለት ነው ብሎ ከነስሜቱ መረዳት ከነስሜቱ ሐሳቡን በአግባቡ ስንረዳው ሁለተኛ መብት ይሆናል ሌላው በቅንነት ማረጋገጥ ወይም ቫሊዴሽን ይሏል በቅንነት ማለት በቃ ያንን ሰው ሆኖ መስማት ያልን ነበር ቀድምና ልክ በዛ ሰው ሐሳብ ውስጥ ሆኖ በትክክል መስማት ማዳመጥ ያለውን ደግሞ እንደተሰማው ሰምቻለሁ ገብቶኛል የሚለውን በአካልም በምንም ሆኖ በደንብ ማረጋገጥ ያስፈልጋል ማለት ነው ሌላውና አራተኛው ምላሽ መስጠት ነው ምላሽ መስጠት ላይ እንመጣበታለን ለተረዳነው ለሰማነው ወይም ለተወያየንበት ነገር ምላሽ መስጠት ነው ምላሽ ካልተሰጠ ምንም ዋጋ የለውም ማለት ነው ስለዚህ ምላሽ መስጠት ያስፈልጋል ሌላው ይቅርታን መጠየቅ ነው እነዚህ የምላሽ መስጠት ዋናው አንኳሩ ይቅርታ መጠየቅ ነው እኛ በተለይ የኛ ቤት ቅድም እናቴ ሲናገሩ ነበር ብዙ ግንኙነቶች ግጭት ከተፈጠረ በኋላ ሰውየው ከጎናችን ዞር ስለሚል እንረሳዋለን ወይም ለተወሰነ ሰውየውን እስከምናየው ድረስ ለተወሰነ ጊዜ ጉዳዩ ምንም ካይምሯችን ይጠፋል ከትዳር ጓደኛችን ጋር ግን ከተጋጨን ወይም ካልተስማማን በቃ እንቅልፍ ነው የሚነሳው ልክ ነኝ አይደለ ቀኑን ሙሉ ውሎ አድሮ ለዚህ ታዲያ ጥሩ መብቴው ምላሽ የሚሰጥበት ይቅርታ በመጠየቅ ነው በቃ ያገባ ነው ሰው ሰው ነው ሙሉ ሰው አይደለም አቅም የለው ደካማ ነው እንደኛው እንደ ራሳችንን በዛ ሰውዬ እንትኑስ ማስገባት ነው ይቅርታ ስናረግ እኛም እንተነፍሳለን ሰውየውንም አናስረውም ማለት ነው ይቅርታ እንግዲህ መጠየቅ ብለን ስንል በጣም አንኳር አርገን እንዳናስቀምጥባችሁ ጥቂት ነገር እንላለን በብዛት የለመድነው እንግዲህ ይቅርታ ያው ያንቃል አይደለ የታወቀ ነው ብዙዎች ጋር በጣም ይከብደናል ግን ኢየሱስ ክርስቶስ ያደረገልን ሰዎች ስለሆንን ከኛ በበለጠ ይጠበቃልና ይቅርታችን ሶሪ ብያለሁ ሶሪ የምትለው አቃላለች ደሞ ቀለል ያለች ናት አይደለ ይቅርታ የሚለው አማርኛው አነቅ ይላል ልባዊነት ስለሚገልጥ ከሱ ይልቅ ሶሪ ስንል እንዴው ትንሽ ከልባዊም ያልሆነ ይሆናል እንግሊዘኛው ሳይሆን ሐሳቡ መንገልጽበት ነው ነገር ግን ይቅርታን በእንዴት አይነት ነገር ይገለጣል ብለን ካልን ከሶሪ ባሻገር ነውና እነዚህን ስተሰርቻለሁ ስለዛ ነገር ለባለቤቴ በቃ ተሳስቻለሁ ይቅርታ ያልን ነው እንግዲህ ይቅርታ ማለት ይቅርታ በሚለው ብቻ ሳይሆን ይቅርታ ስተሰርቻለሁ ብለን ስንል ከዛስ በጣም አዝናለሁ ምን ስላል ስለሰራው በጣም አዝናለሁ መገለጫ ናቸው እባክሽ ደግሞ ይቅርታ አርግልኝ ብሎ በቃ ፕሊዝ ስንል ያ ነገር
ከልባችን ይሆናል። ከልብ ሲሆን ፈውስ ስለሚመጣ ነው፣ የላይላዩ የትም ስለማይደርስ ነው። በመጨረሻ ወድሃለሁ፣ አፈቅርሻለሁ፣ ወድሻለሁ ብለን የምንለውና ስለዛ ነገር ይቅርታ ብለን سنተቃቀፍ በጣም ትርጉሙ ይለያያል። ትልቅ ስተሰርተው ሶሪ በቃ ይሄን አድርጌያለሁ በባልና ሚስማከ መንገደኛውን ማተውት ይሄ በቃ መንገደኛው ያው እንትንም ባጃጁም ገጨት አርጎን አልፎ ይቅርታ ብሎን ያልፋል። እኛ ጋር ግን ሲመጣ ልባዊነት ስላለው በዚህ መልኩ ኮንፈርም መደረግ አለበት። ስተሰርቻለሁ፣ በጣም አዝናለሁ፣ ይቅርታ አርግልኝ አርግልኝ። ከዛስ ባሻገር አፈቅራለሁ አፈቅርሻለሁ ብለን ስንል የበለጠ ይሆናልና ያው የበኋላ ድራማችን አፈቅርሻለሁ ስላለን እሱ ላይ በተግባር ይገለጣል። የግዴ ይቅርታ አይደለም። እንግዲህ ሐሳባችንን በዚህ መልኩ እያደረግን ግጭት ከተፈታ በኋላ ደግሞ ይቅርታ ከተባባልን በኋላ ማረግ ያሉብን እነዚህን ሶስት ሐሳቦች ጆኒ ነግረናል። ግጭት እንግዲህ የሚያመጣው የራሱ ግጭት አለ አይደል? የራሱ ግጭት አለ። ስለዚህ የተገጨው ሰው አውቆም ይሁን ሳያውቅ ማገገሚያ ጊዜ ያስፈልጋል ማለት ነው። በቃ ይቅርታ ብያለሁ አይደል እንዴ ምንድነው የምትፈልገው ማለት አያስፈልገንም። ጊዜ መስጠት ሰው ነዋ፣ ስሜት አለው ሰው ነዋ፣ የራሱ ጉዳት አለው። ስለዚህ ጊዜ መስጠት ያስፈልጋል ማለት ነው። ሌላው በደልን አለመቁጠር፣ አለመምዘዝ ትላንትና ብለን ካነሳን ይቅርታ አላልንም ማለት ነው። ይቅርታ መደረጉን እውነተኛ ይቅርታ መባሉን የምታውቁት በመመሰላችሁ ያጠፋችሁ ጥፋት ወይም ድጋሚ የመጣው ችግር እኔም እኮ ትላንት ይቅርታ ስትለኝ አላመንኩም ነበር ሲል አይ ትላንት ነው ይቅርታ ያ ሰው ይያላለው ማለት ነው። በቃ ስለዛሬ ነው የምናስበው። ስለዚህ ይቅርታ በትክክል ይቅርታ መደረጉን የምናውቀው የሚረጋገጠው ያለፈውን ነገር ደግሞ አለማንሳት ነው። በብዙ ትዳሮች ደግሞ የሚሰቃዩት የትላንትን ነገር በመጎተት ነው። በቃ ድሮም እንደዚህ ብለህ ነበር የዛሬ 6 ወር ብለህ ነበር ይባላል እና ያ ነገር ይቅር አልተባለም ማለት ነው። የምናመልከው አምላክ የምን አምላክ ነው ብያለሁ? የብርሃን ስለሆነ ከእግዚአብሔር ፊት የምንሸሽገው ነገር የለንም። ለዚህ ይቅር ካልን መተው ማለት ነው እኮ። ይቅርታ ማለት መተው ነው። ለአዲስ ጥፋቱ ነው እንጂ መነጋገር ከተነጋገራችሁ በኋላ መተው ስቃይም ይሆናል። እኔ አንድ ጊዜ አንድ ህልም አየሁ። እዛ አሶሳ ስሰራ ይቅድሙ ያልኳችሁ ቦታ ስሰራ ሁለት ሰዎች ናቸው እና ከዙ እኔ ጋር ሊመጣ ነው እንዳጋጣሚ ሆኖ አንደኛው ሁለቱም በህልም ነው እንግዲህ ቤተ ሄቨን ገብቷል፣ ገነት ገብቷል ሁለቱም። አንደኛው ይቧርቃል በጣም በደስታ ውስጥ ነው ያለው። አንደኛው ደግሞ ሽንት በፖፖ ይዞ በዛ ውብ ቦታ ተጠንቅቆ ይሄዳል። እና ጧት ስነሳ ደንግጬ ይሄ ምን ይሆን ምናም በያስባለሁ እና ከዙ ወደኔ መጣ። ይቅር ካላላችሁ እንደዚህ ነው፣ ባማረ ቦታ ደስ ብሏችሁ እንዳትኖሩ ተሆናላችሁ ማለት ነው። ያ ከዚያ ይቅር ያላለ ሰው ወደኔ መጥቶ ነበር። ግልጽ ነው አይደለ? ይቅርታ ቤታችንን የሚያሞቅ እግዚአብሔርን የሚያስደስት የእግዚአብሔርን በረከት ለመቀበል ትልቅ በር ነው ይቅርታ። እሱም እኮ ይቅር ብሎን ነው እኛን የሳበን። ስለዚህ በተለይ ደግሞ በትዳር ውስጥ ደግሞ ጠንከር ስለሚለው ይሄንን ያልኳችሁ። እንግዲህ ሐሳባችንን سنጣቀልል በመሃል ዘለል አንዱ የተወሰኑ ብለናል። ተግባቦትንም ግጭትንም ይቅር ማለትንም በጣም በሰፊው ካየን በኋላ መጽሐፍ ቅዱስ ፊልጵስዩስ 4:8 ላይ የሚለውን ቃል እንደማጣቀልያ ብለን እንጨርሳለን። 4:8 ላይ ምንድነው የሚለው? በቀረው ወንድሞች ሆይ ይልና እውነት የሆነውን ሁሉ፣ ክብር የሆነውን ሁሉ፣ ንጹህ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ምስጋና፣ እንደነዚህ ስላሉት ነገሮች ምን በሉ ይላል አስቡ። እግዚአብሔር ይርዳን።
እነት ሁላችንንም ስለሚወክሉ ስለነሱ እነሱም ይቆሙና እኛም ቆመን ጌታን ከፍ ያለ እልልታ ጭብጨባ ምክንያቱም ከአንድ አመት እስከ 40 ምናምን አመት ትዳር እዚሁ ስላለ በደንብ ጌታን እናከብራለን። እስቲ በደንብ ለጌታ ክብር ነው እናጨበጭበው። ክብሩን እግዚአብሔር ይውሰድ። በደንብ አጨብጭቡ። ካጨበጨባችሁ ለእግዚአብሔር ክብር ይሁን። እግዚአብሔር የተባረከ ይሁን። እሺ፣ እግዚአብሔር ይባርካችሁ። ቁጭ በሉ። እሺ፣ እንግዲህ እዚህ የተጋበዛችሁት አንዳንድ ነገር ልባችሁ ላይ ያለውን ከሚጠየቀው ጥያቄ አንጻር መልእክት እንድታስተላልፉ ነው። በጣም ቀላል ጥያቄዎች ናቸው። ጥያቄዎቹ እኔም ጠይቃለሁ፣ መቅደስም ትጠይቃለች። ማይክ እዚህ ጋር ስላለ ማይኩን እየተቀባበልን እንመልሳለን። የመጀመሪያው ጥያቄ የምጠይቀው እንግዲህ ታላቅም ስለሆኑ ዶክተር ነው፣ ዶክተርና ባለቤታቸው ነው። ቤተክርስቲያን እንደዚህ አይነት የቤተሰብ ፕሮግራም አዘጋጅታለች። እንዲህ አይነት የቤተሰብ ፕሮግራም ጠቀሜታው ምንድን ነው? እንዲህ አይነት ፕሮግራም ሲዘጋጅ ለሁሉም አስተማሪ ነው። እንግዲህ ከተጋቡበት ወራት ከሚቆጠር ጀምሮ ብዙ አመታትን በትዳር ላሳለፉት እጅግ አስተማሪ የሆነ አንድ ላይ ተሰባስበን ደግሞ እርስ በርሳችን እንድንተያይ እንደው እንዲህ ነው ወይ እንድንል የሚያደርገን በመሆኑ አስተማሪነቱ የላቀ በመሆኑ ይደገም ይደገም ነው። እንግዲህ ይደገም ተብሏል። እግዚአብሔር ይባርክ። ምናልባት እናታው የሚጨምሩት ነገር ካለ ተቀምጠውም ቢያወሩ ችግር የለውም። እናትና አባት ስለሆነ እሺ። እሺ፣ እግዚአብሔር ስም የተባረከ ይሁን። አሜን። እንዲህ አይነት ፕሮግራም መዘጋጀቱ እጅግ መልካም ነው። ዛሬ ራሱ እንዲህ ስንተያይ በጣም ነው እጅግ ደስ ያለን። አንዳችን በማየት እንተናነጽበታለን፣ የህይወት ልምድንም እናገኝበታለን። ይህ የማይገኝ እድል ነው። እንደው በአመት ውስጥ አሁንም እንደ ባለቤት እላለሁ ቢዘወተር እላለሁ። አመሰግናለሁ። እሺ፣ ወደ ሁለተኛው ጥያቄ እናልፋለን። አሁን የምንጠይቀው ጋሽ በለጠና ባለቤታቸውን ነው። ከህይወታችሁ ከልምዳችሁ ከበድ ያሉ ርዕሶች ለውይይት እንድትዘጋጁ የሚያደርጉ ከበድ ያሉ ርዕሶች አጋጥሟችሁ ያውቃሉ? እና ያንን ለመፍታት ምን አይነት መንገድ፣ ምን አይነት ሁኔታና ጊዜን ተጠቀማችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ ህዝብ ፊት ቆሞ የራስን ኤክስፒሪየንስ ሼር ማድረግ ትልቅ ነገር ነው። ብዙ ነገሮችንም ተምረናል። ያው ከኮሚኒኬሽን እስከ ቅርታ ድረስ ኮንፍሊክትንም ጨምሮ ማለት ነው። በዛ ውስጥ የተማርናቸው ብዙ ነገሮች አሉ። የህይወት ልምዳችን ለማካፈል ብዙ ችግሮች ሰውን አያጋጥሙም አይደለም። ኮንፍሊክት ኢዝ ናቹራል ይላሉ። ኮንፍሊክት ምንጊዜም ተፈጥሯዊ ነው። ግን ኮንፍሊክትን ለመፍታት ወይም ችግርን ለመፍታት ወዲያውኑ ዘዴ መፈለግ ሳድር ሳይቆይ ያንን ነገር መፍታት መቻሉ ነው። በህይወታችን ውስጥ ብዙ ያጋጠሙን ነገሮች አሉ። እርግጥ ለብቻ ያጋጠሙኝ ነገሮች ይኖራሉ፣ ከባለቤቴም ጋር ያጋጠሙን ነገሮች ይኖራሉ። ትልቁ ነገር ኮንፍሊክትን ለመፍታት አንደኛ ትዕግስት በጣም አስፈላጊ ነው ብዬ አስባለሁኝ። ለዛ ኮንፍሊክት መነሻው ምንድን ነው የምለውንም ነገር ወደ ኋላ ማሰቡ ጥሩ ነው ብዬ አስባለሁ። ነገሩን ስናውቅ፣ መነሻውን ስናውቅ መፍትሄውን መፍጠር ስለምንችል፣ ስለዚህ ላጋጠሙን ነገሮች በአብዛኛው በትዕግስት አሳልፈናል። ሌላውን ደግሞ በንግግር አሳልፈናል። ቅድም እንዳልነው እውነተኛ ይቅርታንም በመደራረግ አሳልፈናል። እነዚህ ነገሮች ዋና ነጥቦች ስለሆኑ በዚህ አይነት መልኩ ተወተናል። ብዙ ነገሮች ማለት ይቻላል። ጊዜ የሚወስዱ ነገሮች አሉ፣ ጊዜ የማይወስዱ ነገሮች አሉ። እነዚህን ነገሮች ፕራዮሪቲ በመስጠት የቱን መጀመሪያ ላይ አድርገው የቱን እንዴት ልፍታ የሚለውንም ጊዜ የሚወስደውንም ጊዜ ወስደን ጊዜ የማይወስደውን ወዲያው ፈጽመን
ኮንፍሊክታችንን የጨረስንበት ሁኔታ አለ ይላሉ። ቀደም መቅደስ ተስተመር ከሁሉ በፊት የሆነ ነገር ሲሰማ መጸለይ አስፈልጊ እንደሆነ ሁለቱን ነገሮች ያቃቻለሁ። እኔ ችግር አለብኝ ትንሽ አዝኜ ማደር አልችልም በቃ ለማንም ለውጪውም ለቤቱም እና ግን ከጸለይኩ ተረጋግቼ እግዚአብሔር መንፈስ በሚመክረኝ ይሄዳለሁ። መጸለይ ቀድሞ መጸለይ በትግስት መስማማት አስፈልጊ ነው ላል ወንድማችን አዴንና ሃኒን ነው መጠይቀው። ጥያቄው ምንድነው የሚለው በቤታችሁ ውስጥ መደበኛ ግንኙነት ከልጆች ጋር እርስ በርስ ያለው እንዴት ነው? ያው ከልጆች ጋርም እርስ በርስም እንዴት ነው ያለው ግንኙነት? እንዴት ስሞን አለበት ብላችሁ ትመክራላችሁ? እሺ ለተሰጠኝ ድል በእኔም በባለቤቴም ስም እጅግ አርጋ ያመሰግናለሁ። እንዴት ነው ሚለው እንደ ቤተሰብ የራሳችን ኤክስፒሪየንስ እኔና ባለቤቴ በቀን ውስጥ ቢያንስ ከአራት ከአምስት ጊዜ በላይ በስልክ ሳንገናኝ አንውልም። ከልጆቻችን ጋር ወይም ደግሞ አሁን አንድ አመት ተኩል ሆነኝ ከቤተሰቤ ጋር እግዚአብሔር እድል ሰጥቶኝ አሁን ደግሞ ከልጆቻችንም ጋር ከባለቤቴም ጋር ቁጭ ብለን ያለን ኤክስፒሪየንስ እንጫወታለን። ግንኙነታችን በጣም እንትሜት ነው፣ በጣም ቅርብ ነው። ለልጆቻችንም ቅርብ ነን፣ እኔ ለባለቤቴ እሷም ለኔ በጣም ቅርብ ነን። እና ሲከፋኝም እነግራቸዋለሁ፣ ስደሰትም እነግራቸዋለሁ። መሆን አለበት ብዬ ማስበው አብሮ ልጅም ወላጅም ጥሩ የጠበቀ የቅርብ ግንኙነት አስፈልጊ እንደሆነ በጣም አስረግጬ እናገራለሁ። እና የኛ ኤክስፒሪየንስ ይሄ ነው። እግዚአብሔርም ረድቶን እዚህ ደርሰናል። ተባረኩ። እግዚአብሔር ይባርክ። አዴች ብጨምሪ ነገር ካለ? እግዚአብሔር ይመስገን። ህብረታችንና ግንኙነታችን ያው እሱ እንዳለው ነው። የጠበቀ ህብረት አለን፣ የጠበቀ ግንኙነት አለን። ከምንም በላይ ደግሞ እግዚአብሔርን በጣም እንፈራዋለን። ያው ለትዳራችን፣ ለህብረታችን፣ ለፍቅራችን የመጀመሪያው እግዚአብሔርን መፍራት ስለሆነ ልጆቻችን እግዚአብሔርን ይፈራሉ፣ እኛ እግዚአብሔርን እንፈራለን። በቃ እርስ በርሳችን በጣም ነው የምንቀራረበው። እግዚአብሔር የተመሰገነ ይሁን። እሺ ወደ አራተኛ ጥያቄያችን እናልፋለን። አቡና ባለቤቱን እንጠይቃለን። እንዲህ አይነት ፕሮግራም በቤተ ክርስቲያናችን ውስጥ በምን ያህል ጊዜ እና በምን አይነት መንገድ ቢዘጋጅ ጥሩ ነው ትላላችሁ? የመጀመሪያ ጊዜ ነው እንደዚህ ፕሮግራም ተካፍዬ አላቀም። ያው እኛ ንግድ ስላለን ብዙ ጊዜ ለራሳችን አንሰጥም። ያው እናንተም እንደምታውቁ ለስራ እንሮጣለን፣ እንወጣለን። ለሊት 10 ሰዓት ነው የሚወጣው፣ ማታ 3 ሰዓት ነው የሚገባው። ስጋ ቤት ነው የምንሰራው ታውቃላችሁ። በጣም ያው ብዙ ሰዎች ያቁኛሉ የላቡ ስጋ ቤት ተብሎ የሚታወቀው። በጣም ደስ ብሎኛል ዛሬ እንደዚህ አንድ ትምህርት ተምሬ አላቀም። ግማሽ ሰዓት በኋላ ነው ወደ ራሴ ተመለስኩ እንጂ ሊወጣ ሁሉ ሐሳብ ነበር። ለምን ዛሬ ደግሞ ሮብ ነው እንደማናችሁ እንደምታውቁት ገበያ ቀን ነው ለኔ። ሮብ ገበያ ዛሬ ካልገዘን ጊዜ የለንም። በጣም በቃ በስልክ አዳማ እየደወልኳቸው ምናምን እያልኩ መሀል ላይ ነው ቢቀርብ ጊዜ ቢሰጥ በሚል ነው ወደ ራሴ ተመለስኩና በጣም ደስ ብሎኛል። በሚቀጥለው አሁን ፕሮግራሙ ቢደገም ደስ ይላል። እንደውም ወራት ላይ ቢደገም ደስ ይላል። ሙሉ አባላት ብሉ ባላት ዳሮች ሁሉ የሚቀራቀና በሚቀጥለው የሚደረግ ፕሮግራም ላይ ሙሉ ተካፋይና ሙሉ አገልግሎቱን እቺ ላይ ሸፍናለሁ። እሺ ምጨምሪው ነገር ካለ ይቀርታ። ያው እኔ በጣም ደስ ብሎኛል። ማለት ዛሬ ከተማርነው ትምህርት ደግሞ ያው ብዙን ወደ ራሴ ህይወት የወሰድኩት እኔ የምኖረው ህይወት ነው አንድነት፣ መነጋገር፣ መወያየት በሚለው እሱ ለኔ ትምህርት ሆኖኛል።
እንደገና ደግሞ በመጀመሪያ ደረጃ ከራሴ የምጨምረው ሐሳብ የሚኖረው እኛ እግዚአብሔርን ስንፈራ ለእግዚአብሔር ስንታዘዝ ለልጆቻችን ማሰብ እንጀምራለን፣ ለትዳራችን ማሰብ እንጀምራለን። ቀድመን ግን ለእግዚአብሔር እግዚአብሔር ምንም ያህል ብንወደው ምንም ያህል ብናቀው አዳኝ መሆኑን ተረተን መኖር ብቻ አይደለም፣ እግዚአብሔርን መፍራት እግዚአብሔር እንደዚህ መሆን የለበትም ብለን ስንል ለትዳራችን እየተጠነቀቅን ለልጆቻችን ለባለቤቴ ለሙሉ ቤተሰቤ መጠንቀቅ ያንን ህይወት ማስኬድ የምችለው እግዚአብሔርን ስፈራ ነው። እግዚአብሔርን መፍራት ስንጀምር ለሰዎች መታዘዝ እንችላለን፣ ለሰዎች ራሳችንን መስጠት እንችላለን፣ ሰዎችን መውደድ እንችላለን፣ መልካም ነገር ማድረግ እንችላለን። እና አንድነት በሚለው በጣም ጥሩ ትምህርት ወስጃለሁኝ። አንድነት ሲኖር ነው ልጆቻችን ወደፊት መቀጠል የሚችሉት። ባልና ሚስት አንድነት ከሌላቸው ልጆች መቀጠል አይችሉም፣ ሌላው ቤተሰብ መቀጠል አይችልም። እና የባልና ሚስት አንድነት በሚለው ርዕስ የተማርነው በጣም ጥሩ ነው ብዬ ላለውኝ። ይሄ ትምህርት ደግሞ ያው በየጊዜው ወይ በየስድስት ወሩ ወይ በየሶስት ወሩ ቢሆን ደስ ይለኛል። አመሰግናለሁ። እሺ፣ ይቅርታ ግን መጀመሪያ ሳንናገር ጀምረናል የእድሜ የጋብቻ እድሜያቸውን አልጠቀስንላችሁ ማለት። እሺ፣ መጨረሻ ላይ እነግራችኋል። እሺ፣ ወደ አምስተኛው ጥያቄ እናልፋለን። አሸናፊና ባለቤቱን ነው የምጠይቀው። የዛሬውን ትምህርት እንዴት አያችሁት? ምን አዲስ ምልከታ ወይም ምን አዲስ ነገር ተማራችሁ? እሺ፣ ስለተሰጠኝ እድል እግዚአብሔርን አመሰግናለሁ። የዛሬው ትምህርት በጣም ደስ የሚል ነው። ዛሬ ለእኔ አዲስ የሆነብኝ ምንድን ነው፣ እዛ ቅድም በተሰጠን ውይይት ጊዜ ላይ አስተማሪያችንም ቅድም ስጨምር በነበረው ላይ ራሴን አየው። ምንድን ነው እሱ? ከእናንተ መካከል ሶስት ጥያቄዎች አሉ። ከሶስቱ የመጨረሻው ወይ ሶስተኛው ከእናንተ መካከል በደንብ የምናገር ማን ነው የምለው ጥያቄ ላይ ሚስቶች ብላችሁ ደመደማችሁ። እኛ ቤት እኔ ነኝ። ክብር ለጌታ ይሁን። ያው እውነቱን መናገር ስለፈለግኩኝ ነው። አንድ ነገር ካየው እሱ ነገር ለምን ብዬ እንትን እላለሁ። በቃ እሷ ስትለኝ እኔ ለምን በቃ ብዬ ብዙውን ጊዜ ያንን ነገር እንትን እላለሁ። ለምን አትረሳውም ትለኛለች። ያ ማለት አድሮ ይውላል ማለት አይደለም። እውነት በማግስቱ እረሳዋለሁ ነገሩን፣ ግን በዛው ቦታ ላይ በቃ ምግቡን አልበላም ወላ የምልበት ጊዜ ነበር። እና ስለዚህ ለእኔ ብዙውን ጊዜ ማዳመጥ ወይም ትክክለኛ የሆነ እሹ ከአይምሮ ጋር አሰላስዬ ለሰው ማቅረብ እንዳለብኝ በጣም ራሴ አይችበታለሁ። አመሰግናል። እሺ፣ እነ ጆሲን የምጠይቀው ይሄ ከመጨረሻው አንድ ጥያቄ ሲቀር የመጨረሻው ጥያቄ ነው። ተግባቦት ወይም ደግሞ አሁን እናንተ በጣም ፋየር የሚባለው ጊዜ ውስጥ ናችሁ ያላችሁት፣ እንዴት ነው መግባባትን በእናንተ በፍሬሾች ዲፋይን ማድረግ መግባባትን በእናንተ አውድ ለዚህ ህብረት ሲተናገር? እሺ፣ ስለሰጠኝ እድል በእኔም በባለቤቴም ስም አመሰግናለሁ። ያው እንግዲህ ሁሉም ሰው የራሱ የሆነ መረዳት አለው። ሁሉም ሰው የራሱ የሆነ ያደገበት የራሱ አይነት ባክግራውንድ አለው። ምን ማለት ነው? አንደኛው ከአንደኛው ጋር ነገሮችን ተግባብቶ የሚፈታበት የራሱ የሆነ አይነት አስተዳደግ መንገድ አለው እና እኔና ውዷ ባለቤቴ አንድ ላይ ከተገናኘን ጊዜ ጀምሮ የምንፈታበት ትልቁና ዋነኛው ነገር ይቅርታ የቤታችን ምሰሶ ነው። የመጀመሪያውና ትልቁ ነገር ይቅርታ፣ በቃ ማለት ትልቁን ነገር ትልቁን ቦታ የሚይዘው እሱ ነው። ሁለተኛው ነገር ደግሞ ምንድን ነው? ሰው ነን እና መንፈሳዊ ሰው እንጂ መንፈስ አይደለንም። ስለዚህ ችግር ሊፈጠር እንደሚችል ቀድመን እናውቃለን። በጣም የሚገርመው ያው ውዴ አትረሳም፣ የመጀመሪያው የጋብቻችን ቀን የነገርኳት አንድ ነገር አለና እኔና አንቺ አንድ ላይ ስንኖር ቀድመን ነገሮች እንደሚመጡ ተረድተን የምንኖር ከሆነ በፍጹም ነገሩ ሲመጣ ግራ እንጋባ ምላት ነበረ እና
ስለዚህ ቀድሞ የመዘጋጀት ህይወት ችግርን ቶሎ ለመፍታት ይረዳል። ስለዚህ ይሄ ሂደት እኛ ቤት ትልቁን ቦታ ይዛል ማለት ነው። ስለዚህ ሰው መሆናችንን ማመን ነው። ሁለተኛው ነገር ደግሞ ምንድነው? ያው ይቅርታ የቤታችን ትልቁን ቦታ መያዝ አለበት። ሶስተኛው ነገር ደግሞ አንዳችን ሌላችን ላይ ድክመት እንዳለ አውቆ መኖር ትልቁን ቦታ ይዛልና በዚህ አይነት ከሆነ የተግባቦት ሂደታችን ብዙ ችግሮችን ሊፈታ ትልቅ ሚና ይጫወታል ብዬ አምናለሁ። አመሰግናለሁ። ቴንክ ዩ ወጆሲ። ያው በጽፈው ነው ይሄ ችግር ሊመጣ ይችላል ብለው ጽፈው ተዘጋጅተው ነው የሚጠብቁት። የዲን ምትዩ ነገር ካለ የመጨረሻ? ያው በትዳር ነው ትንሽ ጊዜ እንጂ በጓደኝነት በጣም ቆይተናልና ሁሉም እንትን ላይ ልዩነት አለ። አሁን ጓደኛሞች እየነሳለን ስንጣላ ቶሎ ለመገናኘት ስለምንፈልግ አናቆየውም ነገር እየሆነና ተጣልተንም በቃ ሽየት ነ ኬት ነሽ ምናም ተባብለን እንገናኛለን። ስለዚህ አይቆይም። ትዳር ላይ ደግሞ ሲሆን ስራም ቆየን የትም ቆየን ቤት ነን እና ነገር እየው ትንሽ ልናከረው ምናምን እንችላለን። ግን ቀደም እንዳለው ሰዎች ነን ደግሞ እግዚአብሔር በዚህ ቤት አለ ብለን ስናስብ እግዚአብሔርን ስናስብ ልባችን ይራራል ለይቅርታ ይራራልና ደግሞ ማንንም የለኝም ከሱ ውጪ ብለንም ስናስብ እሱን አክሩፌ የታባቴ ልጋባ ነው እና ጥሩ ሳቢ ነው እና ይከብዳል። በጣም እውነት በጣም ይከብዳል። ራሴን ዝም እንዳልኩና ራሴን እንደዘጋው ነው እንተሚለኝ ማስተውሶና እና ጨብጭብላትና እየጠበቀን ነው። ከዛ በፊት ግን በመልክት ያው ጎን ለጎን ተነጋገሩ። ከዛ ቤት ውስጥ ይሄንን ጥያቄ ኮመን ለማድረግ አስበን ቀድሞ አሹ እንግዲህ ተናዟል። ቤት ውስጥ ሐሳብ ለማስረዳት መስመር ለማስያዝ በጣም የሚናገረው ሰው ወይም ደግሞ ቀድሚያውን የሚወስደው ሰው ማን ነው? ተመካከሩና ከዛ ያሰተሎ እጅ 10 ሰከንድ ነው የምሰጠው። ማን ነው አንድን ሐሳብ ጀምሮ እስኪያልቅ ድረስ በደንብ የሚናገረው የሚያስረዳው ሰው ከናንተ ማል? ከዛ ከዳር ነው የሚጀምረው። እንደዚህ ልጀምር ነው ተመካከሩ። ማን ነው በደንብ 49 አመት ጌታን አክብሩላችሁ እነጋሽ በሌ በትዳር 35 አመት ጌታን አክብሩላችሁ እና አዴ በትዳር 25 አመት ጌታን አክብሩላችሁ እና አቡ በትዳር 16 አመት እና አሹ በትዳር 11 አመት እና ጆሲ በትዳር አዲስ ገብዮች ነው። እሺ እግዚአብሔር ይባርካችሁ። በጣም ትልቅ ነገር ነው በዚህ እርስ በርሳችን እዚች ቃለ ህይወት ቤተክርስቲያን አጥቢያ ላይ ብቻ ተማሙቀን እንዳንል ደግሞ ህይወት ቴሌቪዥን ይሄንን ፕሮግራም የዛሬውን ፕሮግራም ተደርጎ ደግሞ ለሌሎችም ጭምር ይደርሳል። እግዚአብሔር ይባርካችሁ ወደ አደባባይም ስለመጣችሁ ህይወት ቴሌቪዥኖችንም በዚሁ አጋጣሚ በጣም መባረክ ስለመፈልግ ነው። ምክንያቱም ጊዜያቸውን ሰዓታቸውን ሰውተው ከደብረ ዘይት አልፎ እስከ ምድር ዳርቻ ድረስ እንግዲህ ሚዲያ ጉልበቱ ይሄ ነው አይደለ እንዲሄድ ስላደረጉ ህይወት ቴሌቪዥኖችን ብትባርኩ ብታጨበጭቡ ደስ ይለናል። ያ መልሶ ደግሞ የኢትዮጵያ ቃለ ህይወት ንብረት ነው የናንተው ነው እንግዲህ መልሶ ግን ለሌሎችም ሁሉ ይደርሳልና እናንተም እዚህ ያላችሁም ሁላችሁም ጊዜያችሁን ሰዓታችሁን እንደገና ፈቃደኝነታችሁንም በዚህ መልኩ ስለገለጻችሁ እግዚአብሔር ይባርካችሁ። ያው የማሳረጊያ ሐሳብ ነው ዛሬ ለኛ ሚያዚያ 23 ቀን 2016 ዓመተ ምህረት ልዩ ቀን ሆኖልናልና ክብር ለርሱ ይሁን። አሜን። እግዚአብሔር አክብሮናልና ክብር ለርሱ ይሁን። ይህንን ዝግጅት ያቀነባበረችው የደብረ ዘይት ማል ከተማ ቃለ ህይወት ቤተክርስቲያን የተባረከች ትሁን። ዛሬ ይሄንን በማቀናጀት የወጡ የወረዱ የለፉ ብዙዎች ናቸው። እግዚአብሔር ይባርካቸው። አሜን። በዛሬ መድረክ ላይ ደግሞ ያገለገሉን ጆኒና መቅዲ እግዚአብሔር ይባርካቸው። አሜን። በመምራት ባልና ሚስቱ እኛ መቅዲ አለን እና አስሩ እግዚአብሔር ይባርካቸው። አሜን።
በዚህ መድረክ ላይ የተገኛችሁ ምሳሌ በመሆን ያገለገላችሁ እግዚአብሔር ይባርካችሁ። አሜን። ምእመኑን እግዚአብሔር ይባርክ። አሜን። እግዚአብሔር የተባረከ ይሁን። አሜን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም አምላካችን የተባረከ የተመሰገነ ይሁን። አሜን። እግዚአብሔር ፍሬያማ ያድርገን። አሜን። አገልግሎታችንን ያስፋልን። አሜን። አገራችንን ሰላም ያድርግልን። አሜን። የወንጌል ሰዎች ያድርግልን። አሜን። የታላቁ ተልእኮ ተሸካሚዎች ያድርገን። አሜን። የምንቆረቆር የሚገደን እንድንሆን እግዚአብሔር በመንፈሱ ይቀስቅሰን። አሜን። የእግዚአብሔር ሰላም፣ የእግዚአብሔር አብሮነት፣ የእግዚአብሔር ፍቅር ከእያንዳንዳችን ጋር ይሁን። ክብር ለእግዚአብሔር በአርያም፣ ሰላም በምድር። ክብር ለእርሱ ይሁን። ከዚህ በኋላ ቢበዛ 2-3 ደቂቃ ፕሮግራም ነው ያለን። እግዚአብሔር አምላክ ይባርካችሁ። እነሱን አንድ ያጨብጭበን እንሸኛቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። እግዚአብሔር ይባረክ። እግዚአብሔር እንዲህ አይነት እድል፣ እንዲህ አይነት ጊዜ፣ ምቹ ሰዓት ሰጥቶን ደግሞ ቁጭ ብለን በፊቱ ከርሱ የሆነውን የእውነትን ቃል ስለ ትዳራችን እንዴት አድርገን በተግባቦት ውስጥ ያሉትን በርካታ ነገሮችን እንድንማር እግዚአብሔር መቅዲንና ጆንን ወደዚህ ልኮ ስላስተማረን ጆኒንና መቅዲን እግዚአብሔር ይባርካችሁ ልል ወዳለሁ። እባካችሁ ባርኳቸው። እግዚአብሔር ዘመናችሁን ይባርክ፣ ትዳራችሁን ይባርክ፣ ልጆቻችሁን ይባርክ፣ አገልግሎታችሁን ይባርክ። ለዚህ ፕሮግራም በእውነት ነው ምላችሁ በብዙ እንደተባለው ለነዚህ ለረጅም ወራቶች ብዙ ጸልየናል። በእግዚአብሔር ፊት ብዙ ጊዜ ወስደናልና በየሳምንቱ እየተገናኘን እንጸልይ ነበረ። ጌታ ረድቶናል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ለፊቴ